አድማጮቻችን እንደምሰነበታችሁ። በዛሬው በቤተሰብ ዝግጅታችን የኢትዮጵያዊነት ማንነት መገለጫ የሆነው ያብሮነት የመቻቻልና አንዱ ላንዱ የመቀባበል እሴታችን የላላበት በደምና በአጥንት በተሳሰረው የማንነታችን ገመድ ላይ ጥላ አጥልቶ ለችግር የተጋለጥንበት ጊዜ ላይ እንገኛለን። ለመሆኑ ከአባቶቻችን የወረስነው የማንነታችን መሰረት የሆነው እሴታችን ምን እንደሚመስል ለዛሬ ካነጋገርኳቸው እንግዶቼ የወሰድኩትን ሐሳብ በጥቂት ላጋራችሁ። እናንተስ እንዴት ነበር አስተዳደጋችሁ? መቼም ከእንግዶቼ ሐሳብ እንደማይለይ ተስፋ አደርጋለሁ። በውጭ የሚመጣው ሰው እኔ ከቤተሰቦች የማውቀው ከዘመዱ ውጭ ደግሞ ሌላ አካል ሲመጣ ለዛ ቦታ ሲሰጥ ነው። አሁን እንግዳ ቢመጣ እኔ ቤት ልጆች እንግዳውን ስልክ ነው የሚጠይቁት። ካሁንም ጀምሮ ያው ያለፈ እንግዲህ አሁን በዚህ ደረጃ ያለ ወጣት በዚህ ደርሷል። ካሁን በኋላ ያለውንም ሰፊ ስራ ተሰርቶ ሀገር በምትኖርበት ሀገራዊ አንድነት እንዲኖር በሚደረግበት ሁኔታ ላይ ስራ ቢሰራ። አብራችሁ እስከ ዝግጅታችን ፍጻሜ ድረስ ከቆያችሁ ሙሉ መልእክቱን ትጋራላችሁ። ስማገኝ አብርሃም ከዝግጅቱ ጋር ቆይታ አደርጋለሁ። መልካም ጊዜ። አለማየሁ ያዜ ይባላለሁ። የባህር ዳር ከተማ ኗሪ ነኝ። የልጆችን የባህሪ ተጽዕኖ በቤተሰብ አስተዳደግ እይታ ውስጥ ባለው ማንነት መስመር ስናይ ምናልባት የህፃናት እድገት የሚመስለው ቤተሰቡን ነው፣ አሳዳጊውን ነው። እኔ ባደግኩበት ጊዜና ስርዓት የወላጆችን ፊት አይተን ሁሉን ነገር የምንሰራው ኤቨን እኔ ሳድግ እንግዳ ሲመጣ እንግዳውን ለማየት እንኳን ላይፈቀድልኝ ይችላል። ይሄ ዲሲፕሊን ነው። አሁን እንግዳ ቢመጣ እኔ ቤት ልጆች እንግዳውን ስልክ ነው የሚጠይቁት። በዚህ ልክ የስነ ምግባር ችግር አለ። ይሄ ነገ ሲያድግ ልክ በሌላው የመንግስት አስተዳደር በሚጠበቅበት ልክ እያንዳንዱ ዜጋ እንዳስተዳደጉ ግዴታውን የሚወስድ አይደለም የሚሆነው። በዚህ ልክ ነው እንግዲህ እኔ የምተረጉመው። ስለዚህ ግዴታውን ሲያድግ ያላወቀ ነገም ግዴታውን አይወጣም። እንደ ሀገርም እንደ አንድ ዜጋም ለመንግስትም ታዛዥ አይደለም ብዬ ነው መውሰድ። ስለዚህ ቤተሰብም ሲያሳድግ መብት እንዳሟላ ግዴታን ማሳወቅ፣ ለልጆቹ ለሀገር ምን መሆን እንዳለበት የሀገር ፍቅር ማሳየት አለበት። በተመሳሳይ መልኩ መንግስት ለዜጎቹ ለወጣቶች ፖሊሲዎችን ሲቀርጽ መብት እንዳዘጋጀ ሁሉ ሊሚቴሽን በመብቱ ልክ ደግሞ ግዴታዎቹን የማሳወቅ መስመሮችን የመዘርጋት ሁኔታ ቢፈጠር የተሻለ ነው ብዬ ነው ማሰብ። አቶ አለማየሁ እንግዲህ ቀደም ሲል የቤተሰብ መሪም እንደሆኑ ገልጸውልኛል። በተለይ እርስዎ ባደጉበት ማህበረሰብ የመቻቻል፣ የመያያዝ፣ ራስ ከመጠቀም ይልቅ ሌላው እንዲጠቀም የመከባበር ባህላችን ምን ይመስላል እርስዎ ባደጉበት? ምናልባት እኔ ሳድግ በአልጋችን በወላጆች አልጋ በላይ የባንዲራ አለ አስታውሳለሁ። ይህ ከነሱ በላይ አገር ከፍ ያለ መሆኑን ነው የሚያሳየ ለእኔ። ከዛ በመቀጠል በቤቱ ደረጃ ባቴ ሲመጣ ምናልባት የምግብ ዝግጅት እንኳን ከማክበር አንጻር የተለየ ዝግጅት፣ ትልልቆች ሲበሉ እጅ ማስታጠብ፣ እነሱ የባረኩትን ተቀብሎ ለመብላት መሯሯጥ ነበረ የምናየው። ስለዚህ በጣም ከፍ ያለ ዲሲፕሊን ነበር ማለት ይቻላል። ከዛ በኋላ ነው ሌላው ይቅርና በእድሜ እንኳን ወንድማማቾች ስናድግ ትልቃችን በጣም ከአባት ቀጥሎ ነው የምናከብረው፣ ምንወደው፣ ምንታዘዘው። በዚህን ልክ ነው እሱ ባለን ነው የምንመራው። ዲሲፕሊን ማለት ለእኔ ይሄ ነው። አሁን ስናየው ደግሞ ከኔ ቤት ጀምሮ እንግዲህ ምናልባት ሁለት ልጅ አለኝ። ትንሿ ትልቋን እቃ ካልቀማች ደስ አይላትም። በዚህ ልክ ልንፈቅድላቸው አይገባም። ዲስፕሊን ማሳየት ማስተማር አለብን። የእነሱ የተፈቀደ ልክን ማሳየት አለብን እና ይህ የተኮረጀ የተቀዳ መጠን በላይ የተዘለለ ነፃነትን መፍቀድ የለብንም ብዬ ነው ማምንና ህፃናትን ነገ እንዲጠቅሙ ከፈለግነ በዚህ መጠን ልክ መፍቀድ አለብን፣ ማሳደግ አለብን፣ መኮትኮት አለብን ብዬ ነው ማስበው። እኔ አመለ ወርቅ አሰጋ እባላለሁ። አንድ ወንድና ሁለት ሴት ልጆች አሉኝ። ከገጠሩ ማህበረሰብ ነው የተወለድኩም ያደግኩም የተማርኩም እንደዛ ነው። በዚህም ጊዜ ያው እንደሚታወቀው የገጠር ልጅ ሆነች ስታድጊ መከባበሩ፣ እናት አባት ማክበሩ መከባበሩ ብቻ ሳይሆን የእናት አባት
የእህቴ ወንድም የቤተሰብ ፍቅሩ እንዳለ ሆኖ ሌላውም የጓደኛ ያም በተመሳሳይ እንዳለ ሆኖ ይሄን ተማሪያልሽ ከቤተሰብሽ አንዱን ብላ ተመጣጣተን ሌላውም ቀርቶም አይደለም ቤተሰብሽን በውጭ የሚመጣው ሰው ነው ከቤተሰቦች የማውቀው ከዘመዱ ውጭ ደግሞ ሌላ አካል ሲመጣ ለዛ ቦታ ሲሰጥ ነው አንተ ተው ይሄ ቆይ ሰው ሀገር ሰው ነው ሲባል ነው የማውቀው እኔም አሁን በዛ ውስጥ ነው ያለው አሁን ወደ አሁኑ ትውልድ ወይም ስነኔ ልጆች ደግሞ ስመጣ በእርግጥ ይህንን ነው የምታወርሽ ለልጆች ሌላ የሚያዩትን ነው እነሱም ከአንቺ የሚይዙት ግን አሁን ምንድነው ከአንቺ ውጭ የሚሆኑበት የሚማሩት ትምህርት የሚያዩት ከውጭ ምክንያቱም ልጆች ከእኛ ጋር ከሚውሉበት ይልቅ ውጭ ላይ የሚወሉበት ሰዓት ይበልጣል አብሮ መኖረን አብሮ ማደግን ብቻ ነኝ ብቻ ነኝ ብትይ ከሌላው ስታይ ደግሞ ይህ ምንድን ነኝ የሚል ጥያቄ ያደርጓቸዋል እና ከዛ አንጻር እንጂ ልጆችም ያንችን ነው ይዞ የሚያደ የአንዳንዱ ቤተሰብ ቢቻል አሁን ከፊት እንደነገርኩሽ አሁን ወላጅ መቼም ከዚህኛው ትውልድ ይሻላል ስለ ሀገር ያለው አመለካከት ስለሌላ በቃ ጥሩ ነገር ለሚባሉት ነገሮች ይሻላል ስለዚህ ቢያንስ አሁን ቤተሰብ ማድረግ ያለበት ማምነው እኔ ልጆችን በተቻለ መጠን መልካም ነገሩን የድሮ ታሪኩን ማስተዋወቅ አሁን ደግሞ እንዲህ አይነት ጥሩ ያልሆኑ የሚታዩ ነገሮች ከዚህ የመነጩ ናቸው እነዚህ እንዲህ ናቸው እያለ ማስተማር ምናልባት በቂ ከሆነ ቤተሰብ የሚያስተምረው ከዛ ውጭ ደግሞ እኔ በዋናነት ቤተሰብ ብቻ ይህን ስላስተማረ ይህ ችግር ይቀረፋል የሚል እምነት የለኝም በዋናነት እኔ አሁን እንደ ሀገርም በራሱ ዜጋ ለመቅረጽ የምታደርገው ነገር ጥሩ የሆነ ነገር አሁን በትምህርት የሚሰጡ የሚባሉት እነሱ ነገሮች መስተካከል አለባቸው ብያምናለሁ ጥሩ ዜጋ ለማግኘት ጥሩ አመለካከት ያለው አምሮ ያለው ትውልድ ለማፍራት እሱ ነገር ቢሆን ጥሩ ነው ብያምናለሁ ጌታቸው ይመር ባላለሁ እዚህ በ አማራ ክልል ሳይንስ ቴክኖሎጂ እና ኢንፎርሜሽን ኮሙኒኬሽን ኮሚሽን የኢንፎርሜሽን መሰረተ ልማት ዳይሬክተር ነኝ። አንቺ እንዳልሽው ያው የቤተሰብ አስተዳደግ እኔ ያደኩበት ቤተሰብ በአባቴም በእናቴም አያቴም ጎረቤቶችም አጎቶችም ናቸው ያሳደጉኝ። በዛ አስተዳደግ ውስጥ የነበረን ስነ ስርዓት ሁልጊዜ ጠዋትም ማታም ሰውን ማክበር እንዳለብን ሌሎችን ታላቁ ሰዎችን ብቻ ሳይሆን ታላላቅ መስሎ የሚታዩንን ሰዎች እንድናከብር ታናናሾችን መክረንና ኮትኩተን እኛ እንዳደግነው አስተዳደግ እንድናሳድግ ምክር ይሰጡን ነበር። ያንን ምክር ተከትለን ቤተሰብ በማስተዳደርም በመምራትም አሁን እንግዲህ ወልጃለሁ እኔ ልጆች አሉኝ እነዛም ልጆቼ እኔ ባደኩበት መልክ እንዲወጣ በማድረግ በኩል የበኩሌን ጥረት እያደረኩ ቆይቻለሁ። ከዚህም በላይ ደግሞ አብዛኛውን ጊዜ የሁለተኛ ደረጃ ትምህርት ቤት ርዕሰ መምህርም ነበርኩ። እዛ የነበሩ ወጣቶች አሁን በትልልቅ የስልጣን ቦታ ላይ ነው ያሉ። እነዚህንም እንግዲህ ያው ትምህርት ቤቱን ስመራ የትምህርቱን ስራ ብቻ አልነበረም እየመራሁ የነበርኩት ልጆች እኔ ከቤተሰቦቼ የወረስኩትን መልካም ማስተዳደግ በትምህርት ቤትም አካባቢ ይዘው እንድቆዩ በማድረግ በኩል አስተዋጽኦ አድርጋለሁ ብዬ ገምታለሁ። አሁንም ያሉ ልጆች እዛ የትምህርት ቤት ላይ ስመራ የነበሩ ተማሪዎች አሁን በስልጣን ደረጃ ላይ ያሉት የሚያሳዩትም ስነ ምግባር እኔ ካደኩበት አስተዳደግ ጋር ተመጣጣኝና እንደ ተቀራራቢ የሆነ አስተዳደግ እንደነበራቸው የነሱ ቤተሰብ አስተዋጽኦ እንዲኖረው ትምህርት ቤት ውስጥ የነበሩ መምህራንም እኔም እንደ ኃላፊነቴ የነበረን የማሳደግ የመኮትኮት ተማሪዎችን በተለይ የነበረን እንትን ያው በዚህ በግብረ ገብነት አስተዳደግ ነው እኔ አንዱ ትልቁ አስተዋጽኦ አድርጓል ማለት የቤተሰቦቻችን አስተዋጽኦ ብቻ ሳይሆን ትምህርት ቤትም ላይ ግብረ ገብነት የሚባል ትምህርት ነበር። እኔም በዛ ትምህርት ላይ ጥሩ እንትን ነበረ የትምህርት ስርዓት ትምህርቱ ግብረ ገብነትን አካቶ ይዞ ነበረ ስለነበር ያን ትልቅ አስተዋጽኦ እንዳደረገ ነው ማውቀው ምረዳው። አሁንም እኔ ትልቁ ችግር አለ ብዬ እንግዲህ በፊት እኔ ካደኩበት አስተዳደግ ጋር ትንሽ አንዳንድ ነገሮች አፈንግጦ ወጣሉ። በርግጥ በፊትም ምንጥላቸው መጥፎ ነገሮች አሉ። እነዚህ ግርፋት፣ አላስፈላጊ ስድብ የመሳሰሉት ነገሮች እንዳይኖሩ መደረጉ ትልቅ አስተዋጽኦ አለው። ስሜ አባት አደሰ ባላለሁ ባለትዳር ነኝ። ያው በትዳር ቆይታዬም 5 አመት አስቆጥሬያለሁ። መጀመሪያው ዳንሳሹ ወደ አስተዳደግ ሲሄድ ያው እኔ በገጠሩ ማህበረሰብ ነው ያደኩ። በእኛ ጊዜ ያው ብዙ የቆየው ባይሆንም አሁን በወጣትነት እድሜ ያለው ስናድግ የዛኔ የነበረውና አሁን ያለው ልዩነት አለው። ለምሳሌ አሁን እኔ ሳድግ ቤተሰብ አለ፣ ማህበረሰብ አለ፣ ሌላውም አለ።
ቤተሰብ ብቻ ሳይሆን ማህበረሰቡም ኃላፊነት አለበት። እንዳስተዳድጌ ሳይ እኔ ጥፋት ባጠፋ ቤተሰብ ብቻ ሳይሆን አልፎ ጎረቤት ይቆጣሉ፣ አልፎም ይደበድባሉ፣ ይቀጣሉ። አሁን ላይ ግን ስናይ ወላጆችም ችግር አለ ብዬ አስባለሁ። አይደለም ልጅሽ ተቆጥቶት ጎረቤት፣ አይደለም ተደብድቦ፣ ትንሽም እንኳን ሲቆጣ አልፎ ለምን ለካህ ልጄን የማለት ነገር አለ። ይሄ ደግሞ ለልጆች አስተዳደግ ጥሩ አይሆንም። ልጅን ለማሳደግ ወላጅ ብቻ ሳይሆን ማህበረሰቡም፣ ትምህርት ቤትም፣ ቤተሰብም ከፍተኛ ኃላፊነት አለበት። እነዚህ ልጆች ያው ጥሩ ሆነው ተቀርጸው ቢያድጉ ለቤተሰብ ብቻ ሳይሆን እንደ ሀገር ነው መታሰብ ያለበት። ሀገራዊ ጥቅም ነው ያለውና ለወላጅ ብቻ የሚተው ሳይሆን ያው ሁሉም ማህበረሰብ ኃላፊነት እንዳለበት ታውቆ በዚያ መንገድ ልክ ድሮ በነበረው መንገድ ቢሄድ ጥሩ ነው እና እኔ ሳድግ በዚህ መንገድ ነው። በደረስንበት ተጫውተን፣ በደረስንበት ገብተን በልተን፣ ሌሎቹም ጓደኞቹ ሲመጡ እንደዚያ እየሆን ነው እና ያደግን። አሁን እና ያን ስናይ ያው ልዩነት አለው። በአሁኑ ወቅት በእርግጥም በትውልዱ ላይ የማንነት ግጭት ይታያል። ለዚህም የተለያዩ ምክንያቶችን ማንሳት ይቻላል። ነገር ግን ትዳር በዋናነት ተተኪ ትውልድ የሚቀረጽበት ተቋም እንደመሆኑ መጠን የቤተሰብ መሪዎች ምን ያህል ኃላፊነታችንን በአግባቡ እንወጣለን? ይሄ አብሮ የመኖር ባህላችንን እንግዲህ መጀመር ያለበት እንዳልሽው ከቤተሰብ ነው። አንቺም እኔም የቤታችን ውስጥ የምናሳድጋቸውን ወይም የምንከባከባቸውን ልጆች ይህ አይነቱ አስተሳሰብ ለክፉ ነገር፣ ለመጥፎ ነገር እንደዳረገን ያለውን ተጨባጭ ሁኔታ አሁን እነሱ የደረሱበትን እያሳየን ይሄን ከእነሱ ቀጥሎ የሚመጡ ልጆች እያስተዋሉት ይሄዳሉ። በተጨማሪም ደግሞ ይሄ እኔ አንድ በጣም የምቃወመውና እንትን የሚለኝ ነገር ከቤተሰብም እንደወጣ ስንል ድሮ የለመድናቸውን ይሄ የአብሮ የመብላት አብሮ የመጠጣት ለምሳሌ የገናን የጥምቀትን ጥሩ መገለጫዎች የት ናቸው? አንቺ ዘመዴ ከሆንሽ አንቺን ከአባይ ማዶ ከመጥራት እዛ ጎረቤቶችን ጥሪ አድርገን እዛው አካባቢ ላይ በውሃም ቢሆን እንግዲህ መቼም እስካሁን ድረስ ያጣነው ነገር የለም። በዛም እያከበርን ያንን ነገር ከቤተሰብም ወደ ጎረቤት ማስፋት። ሌላው መጥፋት አለበት ብዬ ለልጆቻችን ጥሩ ትምህርት የምንሰጠው እድር የሚባል አለ። እድር እዛው በአካባቢ ነው መሆን መቻል ያለበት። ግን የጎንደር እድር፣ የወሎዬዎች እድር፣ የጎጃሜዎች እድር ተብሎ ከየትም ቦታ ተጠራርቶ ዝክር የሚያበሉበት የሚያጠጡበት እንትን አለ። እሱ ነገር ዛሬ እኔ ካልተውኩት የኔ ልጆች እየለመዱ ነው። አንተ ዝክር ትጠራ ያለም ወይ? ተስካር እንኳ ግድ የለም። ሌላ በሙስሊሙም ቢሆን የሚደገሱ ድግሶች ችግር የለውም። ስለዚህ እዛ ቤቴ ውስጥ እኔ የዚህ አካባቢ ተወላጅ ነኝና እዛ ልሂድ ብዬ ድርጊቱን እያደረግኩኝ ልጆቼ ግን ያንን ነገር እንዳይከተሉ መለፍለፉ ተገቢ የለውም። ከዛ ማቆም አለብን። እድር ከተባለ ወይም አብሮ መኖር ግንኙነት ከተባለ እዛው ከጎረቤቶች ከአካባቢ ያን ደግሞ እናሰፋዋለን እንደ አቅማችን እየሄድና እነዚህን ነገሮች ማስተማሩ ብቻ ሳይሆን በተግባርም የዚህን አንድነትና ወደዚያ እየሄድኩ እንደሆነ እኔም አድርገውን ነገር አትድርጉ ብላቸው ሊሰሙ ስለማይችሉ ይህን ነገር በተጨባጭ እዛው እያሳየሁ መኖር መቻል አለብኝ። ቤተሰቤን መምራት አለብኝ። ማንም ሰው እንደዛ ካደረግ ከእነዚህ ነገሮች ቀስ በቀስ እየተላቀቅ እንሄዳለን። በአንድ ጊዜ የምንተወው ነገር ባይሆንም እኔም አሁን ጓደኞቼ ከየትም ቦታ የመጡ ናቸው። ለእኔ የተስማማኝ ነው የኔ ጓደኛ። ስለዚህ ትግሬውም ጋር፣ ኦሮሞዎች ጋር፣ አማራውም ጋር፣ ሶማሊያውም ጋር ያንን መጠሪያ ትተን እንዴት ነው አብረን ይሄን ነገር ልናስፋፋ የምንችለው? እንደውም እኔ መቀጠል አለበት ብዬ እንትን የምለው ከአካባቢ የተወለደውን ሰው አይደለም መያዝ ያለው ከሌላው አካባቢ። እኔ አንድ የሚቆጨኝ ነገር እዚህ አማራ ክልል ተምሬ እዚሁ ሚስት አግብቼ እዚሁ ስራ በመያዜ ልጆቼ ከሌላው ህብረተሰብ ወይም ቋንቋ እንዳይለምዱ ማድረጌ አሁን ይሰማኛል። እሱ ነገር ነው አሁን እየቋጠረን የመጣው። ከየት ነው የመጣው የሚለው ነገር መቅረት መቻል አለበት። የት አካባቢ ነው ትውልድ ቦታ መጠየቅ የሚገባው ነገር ጠይቆ መረዳት ተገቢ ነው። ግን እንደው ፈልጎ ዘር ለመፈለግ እንደዚያ የሚደረገውን ድርጊት ማቆም መቻል እንዳለብን ይሰማኛል። ወደ ቀደመው የአንድነትና የጥንካሬያችን ማንነት ለመመለስ ቢሰራ ያሉትንም በተከታይነት አጋርተውናል። አዎ፣ በትክክል አሁን ባለው ጄኔሬሽን በተለይ 20 ዓመትና 20 ዓመት በታች ባሉት ስለ እርሱ ዘርጎጥ መሰረት ተደርጎ የታየበት መከባበር የቀረበት አባቶች ተናግረው መሰማት የቀረበት ሌቭል ላይ የተደረሰበት ጊዜ የደረስ ነው። አንደኛ በወቅቱ በነበረው የትምህርት ፖሊሲን መሰረት ያደረጉ ስርዓቶች ናቸው። ለየክልሎች ራሳቸውን መሰረት ያደረጉ ቋንቋ እንኳን ሌሎችን እንዳይማሩ ለእያንዳንዱ ክልል እንደየራሱ ስሜትና ፍላጎት የመማሪያ ዝግጅቶች ተዘጋጅቶላቸው የተማሩ የተለያየ ታሪክ የወረሱበት
ሁኔታ አለ። ለምሳሌ ኦሮሚያ ክልል ላይ ህፃናት የሚማሩት የታሪክ ይዘትና አማራ ክልል ላይ ክልሎች ስለሆነ የትምህርት እንትናቸው የሚያዘጋጁ የተለያዩበት ሁኔታዎች ያሉበት ሁኔታ አለ። ስለዚህ አሁን መስተካከል ያለበት ይሄ ነው። ህፃናት ወይም የሚያድግና አትክልት ቀጥ ብሎ እንዲያድግ መስተካከል ያለባቸው ያስተዳደግ የትምህርት ከንጹህ ጭንቅላታቸው ላይ መቀመጥ መሰራት ያለባቸው ጎጆዎች ተሰርተው እንዲያድጉ መደረግ ያለበት የስርዓት መስተካከል ነው ያስፈልገዋል ብዬ ነው ማስብ። ስለዚህ ይሄ ነው ያልተስተካከለ የተሰባበረ የተበላሸ ያሰራር ስርዓት ነው ከህፃናት አስተዳደግ ጀምሮ አሁን ያለውን የሀገር እርስ በርስ አለመዋደድ በተለየ ሁኔታ መታየትን የፈጠረው ይሄ ነው ብዬ አምናለሁ። አሁን እንግዲህ ላለፉት ዓመታት የምናየው የተቀረጸ የዳበረ የኛ ማንነት ያልሆነ የባህል ፍልሰት ይታያል በህይወታችንና ያ ደግሞ ያስከተለ ያለውን ተጽኖም እየታዘብነው ነው ያለን። ይሄ ነገር እንዲቆም የትናንት ያባቶቻችንን ባህል ይዞ ትውልዱ እንዲሄድ ቤተሰብ ምን ማድረግ አለበት? በተለይ አሁን ከምናየው ከለቀቀው ከወጣው ማንነታችን ወደ ራሳችን እንድንመለስ ምን መሰራት አለበት? መከባበሩ አሁን ቀንሷል ብዬ አስባለሁ እንደ ራሴ እይታ። ህፃናትን ፖለቲካው ይሄ ዘረኝነት ጎጠኝነት ነግሷል። ይሄንን ደግሞ ለህፃናት አሁን አንዳንድ ቦታ ላይ ስታይ በጣም የሚገርምሽ ሁኔታ አለ። ልጆች የተናገሩ የማይመስልሽ ከልጆች አንደበት የወጣ የማይመስልሽ ይሄ ምንድነው? ከቤትም ከማህበረሰቡ የሚሰሙትን ይዘው ነው ህፃናት የሚናገሩ። ስለዚህ ይሄ አስተዳደጋችን ላይ ችግር አለ። ዘረኝነትን እያስተማርን ጎጠኝነትን ካሳደግን ነገ ዛሬ ጎጠኝነት ዘረኝነት አስተማር ነገ ወደ ቤተሰብ ገብቶ የማይከፋፍልበት ሁኔታ የለም ይሄ አስተዳደግ። ስለዚህ ልጆች ሲያድጉ ሀገራዊ ፍቅር ኑሯቸው እንዲያድጉ አድርገን ብናሳድግ የተሻለ ነው ብዬ ወስዳለሁ። ትኩረት ተሰጥቶት እንዲያው እዚህ ላይ በደም ከትምህርት ቤት ጀምሮ ስራ ቢሰራ የተሻለ ነው። አሁን ላይ ይሄ በጣም ከፍተኛ ችግር ያለበት ሁኔታ ነው ብዬ ነው የምወስድና እዚህ ውስጥ ያስገባ ያው የፖለቲካውን ለህፃናት እያሰረጽን ያለንበት ሁኔታ ነው ይመስለኝ። ከሀገራዊ ይልቅ ዘረኝነትን ከአንድነት ይልቅ ልዩነትን እየተማሩ ያደጉበት ሁኔታ ነው ያለና ከትምህርት ቤት ከስርዓተ ትምህርት ቀረጻው ጀምሮ ከቤተሰብ ጀምሮ ከማህበረሰቡ የተሻለ አስተዳደግ ቢኖር የተሻለ ቢታሰብበት ካሁንም ጀምሮ ያው ያለፈ እንግዲህ አሁን በዚህ ደረጃ ያለ ወጣት በዚህ ደርሷል። ካሁን በኋላ ያለውንም ሰፊ ስራ ተሰርቶ ነው አገር በምትኖርበት ሀገራዊ አንድነት እንዲኖር በሚደረግበት ሁኔታ ላይ ስራ ቢሰራ። የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ የሆኑት ዶክተር ሙሉነሽ አበበን በበኩላቸው ቤተሰብ የማህበረሰብ መሰረት በመሆኑ መንግስት ትኩረት ሊሰጠው ይገባል ይላሉ። ትልቁ ነገር እንግዲህ ከቤተሰብ ነው ዋናው የሰው ልጅ ማንነቱ የሚቀረጸው። ግን አሁን ቤተሰብ ራሱ ትምህርት ይፈልጋል። ባደጉት ሀገሮች አንድ ሰው ልጅ ከመውለዱ በፊት ስለ ልጆች አስተዳደግ ስለ መሰረታዊ ስለሆኑ ደንቦች ኬጂ ላሉ ልጆች ጀምረው ነው የሚያስተምሯቸው። እኛ ሀገር ግን ያው ከወላጆቻችን ይዘነው የመጣ ነው እንጂ ቤተሰብ አድጎ ትልቁ ነው ራሱን ችሎ እስኪወጣ ሰው የሚገነባበት ወይም ሰው ተጠፍጥፎ የሚሰራበት ተቋም ማለት ቤተሰብ። በእኛ ሀገር አሁን እንደ አንድ ችግር የሚታየው ደግሞ ትልቁ መታየት ያለበት ቤተሰብ ራሱ ጥበቃ አይደረግለትም። ቤተሰብ ራሱ አሁን እየፈረሰ ያለ ተቋም ነው። በገጠርም በከተማም ስንሄድ ቤተሰብ ተኮር የሆነ ፖሊሲ፣ የኢኮኖሚ ፖሊሲ፣ የማህበራዊ ፖሊሲ ቤተሰብ አሁን በየትኛው ተቋም ስር ነው ብለሽ ብትወስጂ በአሁኑ ሰዓት ሰራተኛና ማህበራዊ ጉዳይ ሚኒስቴር እንደገና አሁን ፖሊሲ እንዲወጣለት ለማድረግ ጥረት ጀምሯል እንጂ እስካሁን ቤተሰብን የሚመለከት የትኛውም ተቋም ጋር የሚሰራ ስራ የለም፣ ዝም ብሎ በተበጣጠሰ መልኩ ካልሆነ። ስለዚህ ቤተሰብ ተኮር ፖሊሲ፣ ቤተሰብ ተኮር የትምህርት ፕሮግራሞች፣ ቤተሰብ ተኮር የኢኮኖሚ ልማት እና የልማት ፕሮግራሞች ያስፈልጉናል። ትልቁ ነገር እንግዲህ ከቤተሰብ ነው ዋናው የሰው ልጅ ማንነቱ የሚቀረጸው ያስፈልጉናል። አድማጮቻችን፣ ቀደም ሲል የተከታተላችሁት የዛሬው የቤተሰብ መሰናዷችን ትኩረት የነበረው የመቻቻልና የአብሮነት እሴታችንን ወደ ትውልዱ ለማሻገር ምን መሰራት አለበት፣ ክፍተቱስ ምን ይመስላል በሚለው ዙሪያ ላይ ነበር ትኩረት ያደረገው። ስማገኝ አብርሃም ፕሮግራሙን አዘጋጅቼ ያቀረብኩላችሁ። ቀጣይ ሳምንት በሌላ ርዕስ እንመለሳለን። ከቀሪ ዝግጅቶቻችን ጋር መልካም ጊዜ ይሁንላችሁ።